ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ተንቀሳቃሹ ኤፍኤም በባቡርና በአውቶቡስ ውስጥ በጎዳናው ላይ የዞረ በሀገር ሰላም ከሌለ ምን አለ በማለት መስበክ ከጀመረ ቆያሉ። ሰላም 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 እንደምን አላችሁ? ይህ የአዲስቷ ኢትዮጵያ ድምጽ ፕሮግራም ሞገድ ነው። መነሻውን ከሰሚት ያደረገውና አዲስ አበባን ሲያካልል የሚውለው ከድሮ ኦዳ የተባለው የ33 ዓመት ወጣት ህዝቡ መሃል ገብቶ የግሌ በሚለው ተንቀሳቃሽ ኤፍኤም ስለ ሰላም ሰበካው ከመጀመሩ በፊት ድፍረት ለማግኘት ልምምዱን በጫካ ውስጥ እንዳካሄደ ነግሮኛል። ጫካውን ዛፎች በሰዎች መስዬ መለማመዴ ድፍረት ሰጥቶኛል ይላል። ሃይ ዛፎች እንደምን አደራችሁ? ሰላም ናችሁ? ሁላችሁንም ሰላም ብዬ መጨረስ ስለማልችል አሁን በቀጥታ ወደ ስራችን ገብተናል ብዬ ነው እንግዲህ ሰላም ካቀረብኩላችሁ በኋላ ወደ ዛፎቹ። ግን እያንዳንዳቸው ስም አይሰጣቸው ለተወሰኑት ተፈለቀም ሊሆን ይችላል ተከስተ ብቻ ግን እንደመጣልኝ አንድ ሰሚት ኢንዱስትሪ ተሻግሮ ጸጥ ያለ ቦታ እንጫካለች ዘውስ ነው መሰለው። በዛፎች የተለማመደውን ስለ ሰላም ሰበካ ወደ ባቡሮችና አውቶቡሶች እንዲሁም በአደባባይ ይዞት ሲወጣ ነገረ ስራው የብዙዎቹን ቀልብ ስቦ አድማጭ ተመልካች ያገኘ ነው። እርሱን የሰሙም እንዲህ ይላሉ። በየባቡሩም ሆነ በየባስ ገብቶ ስለ ሀገርና ስለ ሰላም ሲሰብክ በጣም ደስ የሚለኝ እና ሊበረታታ ይገባል። ይሄ ልጅ አሁን የዞረ ነው የሚሰራው ስለ ሰላም ነው የሚሰብከው እና ቆንጆ ነገር ነው። ራሱን እንደ ተንቀሳቃሽ ኤፍኤም ሬዲዮ የሚቆጥረው ከድሮ ኦዳ የባቡርና የአውቶቡስ እንዲሁም የጎዳና ስራውን ሲያከናውን አድማጭ እንዳይሰለች የራሱን አዲስ ዜማና ግጥም ፈጥሮ በየፕሮግራሙ ጣልቃ ያንጎራጉራል። እስኪ አንድ ዝግጅቱን እናዳምጥ። ዝክረ ሰላም። ሰላም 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 እንደምን አላችሁ? ይህ አዲስቷ ኢትዮጵያ አዲስ ዘመን አዲስ ሮድ አዲስ ሰው አዲስ ሮድ ጣቢያ ድምጽ ፕሮግራም ሞገድ ነው። አብረን ለውስን ግዚያታት ቆይታ የምናደርግ ይሆናል። እናንት የምስራቅ አፍሪካው ቀንድ የአፍሪካውያንና የመላው ዓለም ጥቁር ህዝብ መኩሪያ ከሆኑ ኩሩ ዘሮቻችሁ የተገኛችሁ ኩሩ ህዝቦቻችን ሆይ፣ እናት ሀገራችሁ ኢትዮጵያ በምድረገነት ለም ወርቅ አፈሯ ላይ ዘርታ ያበቀለቻችሁ አበቦቻችን ሆይ፣ ዛሬ ከየትኛውም ጊዜ በበለጠ አንድነታችሁን ጠብቁ። ማረጋገጫ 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 ለም የኢትዮጵያ ማረጋገጫ አዲስ ቀን መምጫ ማረጋገጫ አሮጌን ዘመን ማረጋገጫ ጥላ ማምለጫ ማረጋገጫ እጅብ ብሎን የሚመጣን አንድ የጉንዳን ዘር ከሰው እስከ አንበሳ ይሸሹታል። በራሱ ሀሳብና በራሱ መንገድ ተገንጥሎ የሚራመድ አንድ የጉንዳን ዘር ካለ እመኑኝ እሱን አይደለም ከሰው እስከ አንበሳ ሊሸሹት ይቅርና ለአይን እይታ እንኳን ሳይበቃ በጫማ ተረግጦ እሱም ሆነ ታሪኮቹ በጫማው ቁጥር ላይ ተጣብቀው ተቀብረው የሚቀሩ ይሆናል። አንድነታችሁን ጠብቁ። በዘር በቀለም ማረጋገጫ ግጭት ማምለጫ ማረጋገጫ እንደ ጎው ተራው ማረጋገጫ ማሰላለጫ ማረጋገጫ ፖፖፖፖፖፖፖፖፖፖ። ይህ ራሱን ተንቀሳቃሽ ኤፍኤም ሬዲዮ ነኝ ብሎ የሚጠራው በባቡር በአውቶቡስ በጎዳና የሚገኘው ሰላም ሰባኪው ከድሮ ኦዳ ሰሚት አካባቢ የመኪና ጥበቃና የቃጫኝና አውራጅነት ስራ አለኝ። በ1000 ብር ቤት ተከራይቼ እኖራለሁ። ባለቤቴ ስራ የላትም። ልጆቼ ህጻናት ወንድና ሴት ናቸው ብሎኛል። የመኪና ጥበቃ ስራው በአራት ቀን አንዴ ተረኛ እንደሚያደርገውም አጫውቶኛል። ይህ ሰው ከስራዬ ውጪ መዞርና ስለ ሰላም መስበክ መዝፈን የጀመርኩት ሰላም ማጣት ጉዳቱ የከፋ መሆኑን በመገንዘቤ ነው ይላል። ተንቀሳቃሹ ኤፍኤም በየፕሮግራሙ ጣልቃ የራሱን ዘፈን ከመጫወቱ ባለፈ የአውቶቡስም ሆነ የባቡር መሳፈሪያ የሚከፍሉለትን ሰዎች የፕሮግራሙ ስፖንሰሮች ሲል ይጠራቸዋል። በየመሃሉም እነሱ ይወደሳሉ። በቀለም ትምህርት ያልገፋሁም፣ ነገር ግን በንባብ ራሴን እያዳበርኩ ተገቢውን መልእክት በማስተላለፍ ላይ እገኛለሁም ብሏል። ተንቀሳቃሹ ኤፍኤም አድማጭ ተመልካቼ እንዳይሰለችው የተለያዩ ቀልዶችንም እያጠናው አዝናናቸዋለሁ ሲል ነግሮኛል። ለሀገር ሰላም ስል እየዞርኩ የሰላም ያለ ማለቴንም አልተውም ብሏል። በእርግጥም ሁላችን ስለ ሰላማችን ሰላም ይሁን ስብከት መዝሙራችን። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።